የለ ለአምስታችን ብቻ በተዘጋጀ ቦታ ላይ ብቻችን እንዴት ነው ጫካው የሚያምረው ወደሽ እንዴ ገነት በለ የግቢው ጸጥታ ግን እንዴት ነው የሚያስፈራው በዚህ አይነት ገነት ራስም ይመችካይ መስለኝ እኔ 100% ሰምቻለሁ እርግጠኛ ነኝ በቃ እናንተ ወን አንተ ጭንቀት ለራስ እንዴ እና እንዝናናብ ችግር ተፈጥሯል አንድ ነገር ከተሳሳት እናልቀልን ቆይ ጓደኛ ይሄን ነገር ሁሉ ብሎ ያረጋው ቢሆንሳ ምን ማለት ነው ደሞ ይሄ በሰላም ሀገር መጣን እዚህ ሲሆን ውስጥ መስቀ አሁን ከዚህ ነው ትንሽ ወዴት ነው የምንሄደው ወደሱ ወደሱ እንዴት እንሄዳለን